ለማቴነህና ገበታ ገበታ እንሰሳትም የተመጣጠነ ምግብ ያስፈልጋቸዋል። በሪውነው በሪውነ ምን አገኘው ምን የችጋር ዋሱን የራብ ተከኑን ገበታ ገበታ በዓለም አቀፍ የእንስሳት ምርምር ተቋም የአፍሪካ ራይዚንግ እና አክራ ፕሮጀክት ድጋፍ ከደብረ ብርሃን ፋን ኤፍኤም 94.0 ጋር በመተባበር ይቀርባል። በዚህ ፕሮግራም አርሶ አደሮች የተሻሻሉ የእንስሳት መኖ አዘገጃጀትና አመጋገብ ላይ ያተኮረ መረጃን ያገኛሉ። የተሻለ ልምዳቸውንም ያጋራሉ። ዝግጅቱ ዘወትር ማክሰኞ ከምሽቱ 2 ሰዓት እስከ 2 ሰዓት ከ20 ወደ እናንተ ይደርሳል። ገበታ የበሬን ሁለታ ንጫት ማታ ባንጫ ጋጋታ በሰፊ ገበታ ማረበሬ ኦሆ ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ አድማጮቻችን እንዴት አላችሁ? ገበታ የተሰኘው ሳምንታዊ መሰናዷችን ተጀምሯል። ይህ ፕሮግራም በዓለም አቀፍ የእንስሳት ምርምር ተቋም የአፍሪካ ራይዚንግ እና አክራ ፕሮጀክቶች ከደብረ ብርሃን ፋን ኤፍኤም 94.0 ጋር በመተባበር ወደ እናንተ የሚደርስ ሳምንታዊ ፕሮግራም ነው። በዚህ ፕሮግራም እንግዲህ የእንስሳት መኖ አጠቃቀም በዋናነት ደግሞ የእንስሳት መኖ አይነቶችና ጥቅሞቻቸው ላይ ትኩረት አድርጎ ወደ እናንተ የሚደርስ ሳምንታዊ ፕሮግራም ነው። አበበ ሽዋሉልና ሰላማዊት ሙልነህ አብረናችሁን ቆያለን። በዛሬው ፕሮግራማችን ለእንስሳት ለምን ሆነስ ከመያገለግሉና ለእንስሶችም የተሻለ ጥቅም በማስገኘት በኩል የተሻለ ምርታማነትንም እንዲው ከመያሳድጉ የመኖ አይነቶች መካከ ቀንጠባ መኖ ዛፎች አንዱ ነው። በዚህ የቀንጠባ መኖ ዛፎች ውስጥ ደግሞ እንደ ዋና ትኩረት ሊሰራና የተሰራም ከሚገኙ የመኖ አይነቶች መካከል ትሪሉሰን በመባል የሚታወቀው የእንስሳት መኖ አይነት በተመለከተ በመኖ አዘጋጃጀት ውጤታማ ከሆኑ አርሶ አደሮችና ልምዳቸውን ከሚያጋሩን እንዲሁም ደግሞ ስለ ጥቅሙና እንዴት መዘጋጀት አለበት ከሚሉ ሙያዊ ማብራሪያዎች ጋር ቆይታ እናደርጋለን። የአርሶ አደሮቹን ልምድ ግን በቅድሚያ ወደ እናንተ እናደርሳለን። አዎ አርሶ አደሮቹን እንግዲህ አግኝተን እናነጋግረናቸዋል። አርሶ አደር ተናኘ ጌታነና አድማስ ደስታ የተባሉት አርሶ አደሮች በባሶና ወርና ወረዳ ጉዶበረት ቀበሌ ነዋሪዎች ናቸው። ትሪን ሉሰርን የእንስሳት መኖ በማዘጋጀት ተጠቃሚ የሆኑ አርሶ አደሮች ሲሆኑ ይህንን የመኖ አይነት እንግዲህ በምን መልኩ ያዘጋጁ ለእንስሳት ጥቅም ላይ እንደሚያውሉት አነጋግረናቸው ነበር። እነዚህ አርሶ አደሮች እንግዲህ ይሄንን የመኖ አይነት ሲያዘጋጁ በሶስት አይነት መልኩ ያዘጋጁ እንዳሉኛም ለመታዘም ሞክረናል። በርጥቡ ቅጠሎቹን በመቀነጣጠብ ከገለባ ጋር ተቀይጦ የሚሰጥ ሲሆን ሌላው ደግሞ ደረቅ በማድረግ ሌሎች ግብአቶችን በመጨማመር እንዲሁ ለመኖነት የሚቀርብ ነው። ሶስተኛው ደግሞ ይሄንኑ የቅጠል አይነቶች ከሌሎች ግብአቶች ጋር በመጨመር አድርቆ በመፍጨትም ሊሆን ይችላል ወደ ወፍጮ ቤትም በመውሰድ በዱቄት መልክ በማድረግ የተለያዩ ከቤት ውስጥ የሚገኙ ግብአቶችን እንደ ንፍቶች የሚባሉ ግብአቶችን በመጨማመር ከሚገኙ ጫውና ውሃ ጋር ቀያይጠው ለእንስሳቶቹ ለዶሮችም ጭምር እንደሚሰጧቸውና ይሄን ደግሞ በማድረጋቸው በእንስሳቱ ላይ የተለየ ለውጥ ያዩ እንደሆነ እኛም ለመታዘብም ሞክረናል። በተገኘንበት ሰዓት ይሄንን የአርሶ አደሮቹን የመጀመሪያ ሐሳብ በዚህ ትሪሉሰርን ላይ ያላቸውን አዘገጃጀትና በምን መልኩ ያዘጋጁ እንዳሉ የመጀመሪያውን ሐሳባቸውን ሰምተን እንመለሳለን። ትሩስሪ አሁን እናለማው በአጥራችን ዙሪያ በየርሻዎችን ድንበራ ድንበሮች ላይ እናለማቸዋለን። ደሞ በአንድ ላይ በማህበረሰቡ የተተከለ ተፋሰስ ለማስላለን ከዛ ላይ እናመጣለን በርካታ ምግቦችን ለማዘጋጀት ማለት ነው። ባርንጓዲነትም ተጠቀመው ይሄንን አሁን መልምሌ ከገለባ ጋርም ተጠቀመው እነዚህን ተገለባ ጋር ተጠቀማለሁ። የትሩስሪ ቅጠሉ ነው እንግዲህ ግንዶቹም ይቀረጣጣፋሉ ታዛ ተገለባ ጋር እንሰጣቸዋለን እና ለዚያኛው ምግብ ማጣጣሚያና ለከብቶቹ ጠቃሚ ምግብ ብለን ነው እንትን ምንለው ማለት እንደ ተጨማሪ ምግብ ያው ለከብቶቹም ገንቢ ምግብ እንዲሆናቸው ብለን ነው የተጠቀምኩት እኔ። እና አሁን ይሄንን በጥንቅሩ ያው ለከብቶቹ እንደ ገንቢ ምግብ እንደ ተለያዩ እንትኖች ጽዋቶች እንዲገነባቸው ይሄ ነው። አሁን ይሄንን ተግርዳ ግርጋ አንድ አንድ ጥሬም ቢኖረው ግርዳ ግርዶ ተፈላጊ ነው። በእንደዚሁም ተገለባ ጋር ለውሰዋለሁ በዱቄትነትም አስፈጭቼ
ካሉ ተረፈ ምርት ብርጥርጣሪዎች ከሙቀጫው ጋራ ይደባለቅና የሁሉ ህላል ግርዳ ግርዶች ይደባለቅበታል። አሁን ይሄ ዋጅማ ነው። ይሄ የባቄላ እንትኖቹን ወቅጣን እንዲደቅና እንትን እንዲል ነው ለኮቶቹ ጥርስ እንዲመቻቸው። የገብስም የገሬማም እንትን አንድ አንድ አለው ድብልቅ ያው ስለተወቀጠ ነው የመልካቸው ዲዛይን እንትን ያለው። ይሄ በማስፈጨትም እንደዚሁ በጥሬም ሁሉንም ነገር አቀናብረን በገለባ ምን ሰጣቸዋለን በዱቄትነት ምን ሰጣቸዋለሁኝ እና በደረቅም በርጥብ ከቱርስሪውም ቡት ከቅጠሉ አንድ ላይ የተቀነብረ የተደረቀውን ወደ ግርድ እንደባልቀዋል እና በዚያ መልኩ ይጣቀማሉ ከብቶች እና ለመብላቸው ያው የምግብ እንትናቸውን ይከፍትላቸዋል አወሳሰዳቸው ለሰውነታቸው ጭማሪ ያለ ለኮቶቹም የመብላት ቻንስ አላቸው። አዎ እኛም የመጀመሪያ ተጠቃሚ የሚፈልገው በእንዲያር በርጥቡ ነው። ከርጥቡ ቀጥ ለምን አደርጋለሁ አጠወልገዋለሁ። ካጠወልኩት በኋላ ደግሞ ለአበጎች እየሰጣለሁ ቅንጨውን ማለት ነው። በጋውት ላይ ደግሞ በበርካታው ቆርጥና ወደ ኡድማ ያረጋውና አጠውልጌ አህጄ ፍሬውም የትሩስሩን ፍሬም የቅጠሉን ማርጄ ከ15 ኩንታል በላይ ያደረኩን ነገር አለ። እሱ ግን ለሙክትና ለላሞች ለወተት ላሞችና ለድልብ በጎች ተጠቅሚበታለሁ። ቅጠሎቹ አሉ በቅጠል ነው መጠቀመው ማለት ነው። እና አሁን ምን መላም ያስፈልገዋል ኩትኳቱ ያስፈልገዋል። ምክንያቱም እንድነው በኦቶ አናቱ ተጎረደ ሊያረጅብኝ ይችላል። ደግሞ ዝም ካልኩትም የትሩስሪ ማርጅ መብታለሁ። ይሄን እንዳያረጅ መንከባከብ ትሩስሪ ያለኛ ጥቅማለሁ። ከምስር ገለባ ጋር ምስር ጠፋ ብዬ ታተር ገለባ ጋር ተባያራ ገለባ ጋር ተገብስ ገለባ ጋር የስንዴ ገለባ ብቻ ነው የማልጨምር። ምክንያቱም የስንዴ ገለባ ስለሚያደርቅ ማለት እንጂ ከዚያ ያንም በደረቁ የሚያደርገው ያንን አንድ ጊዜ ዘትቦለ ቆርጭ እዚያ ስንዴ ገለባ ላይ አተሩ ገለባ ላይ እና ገብሱ ገለባ ላይ ምስሩ ገለባ ላይ የባቄላው ገለባ ላይ የዋዥማ አለኝ ዋዥማ ላይ አንድ በውዘው እና ከዚያ አንድ እንዲ ቆርጭ ካጋገምኩ በኋላ ያ ከሶስት ቀን በኋላ ከደረቀ በኋላ እመተዋለሁ። ከመታሁት በኋላ ግንዱ ይቀራል። የዚያን ጊዜ ሁለት በሬም ሆነ ሶስት ወሪዱልኝ አንድ በውዝና ሊሾ ቤታለኝ እዚያ ላይ አስገብቼ ከዚያችን እየቆጣው ሆነ መከታ። ተመልሰናል አርማጮቻችን። አርሶ አደሮቹ ይሄንን የመኖ አይነት መጠቀም በመጀመራቸው ምክንያት ገበያቸውን ከማሳደግ ባለፈ ከእንስሳት ተዋጽኦ የሚገኙ ጥይቶችን በቤት ውስጥ በመጠቀም እንደ ወተት እንቁላልና የመሳሰሉትን ለቤተሰብ ውስጥ ለጥቅም በመዋላቸው ምክንያት ጤናማ የሆነ ኑሮን ለመኖር እንዳስቻላቸው ነግረውናል። ለዚህ ደግሞ የተደረገላቸው የባለሙያ አገዛ ትልቁን ድርሻ እንደሚወስድም ነው አርሶ አደሮቹ የሚናገሩት። ባለሙያዎች በጣም ይሄንን ነገር ለመስራት እንደዚህ መተው ድጋፍ በማድረጋቸው ምክረት ከሁሉም በላይ አሁን ሁሉም መስዋዕትነት ቢከፈል እኔ ከምንም በላይ ትምርቱን ነው። ምክንያቱም አንደኛ ከኔ የተሳተውን ነገር ያን ምክር ይሄኛው ብታደርግ ጥሩ ነው ይሄኛው ቢሆን እንደዚህ ነው የሚሉ ምክር ከምንም በላይ እኔ በጣም ደጋፊ ነው እና ደስታም ይሰማኛል። ሁለተኛ ደግሞ ለውጥም አለው። አንደኛ የምሸጣቸው በጎች ይሄን ይሄን መግቤ እነዚህ ባለሙያዎች በሰጡኝ በየወሩ መጥቶ ባለሙያ መዝኖ ሲያያቸው እኔ ውስጤን አስደስተታል። በመሰራው ስራ ላይ ያ ሚዛናቸው ጨምሮ ሲያገኝ እኔ ራሴ በጣም ደስታል። በባለሙያዎቼ በጣም ነው እምረካው እምደሰተው። ወተት ኪራይ በጀመሪያ አንድ ከፍተኛ ላይ የልጅ ልጅ እንሳሳደግ በጣም የኑሮዬን ማናጋት ጀምሮት ነበር ወተት ኪራይ በመከፍል ግን አሁን መጫቷን ላም ገዛው ላም የሞታብኝ ነው ያችን ላደርግ ይቻልኩት መጫቷን ገዝቼ በጣም ተወተት ኪራይ ዳንኩኝ። እንደገና ከቤቴ ውስጥ ፍሩሽካ ዛሬ ኑሮ መቼም አይነገርም። ያንን የማዋጣውን ባጀት ወደ ሌላ ባጀት ላይ ቤተሰብን የማስተዳደርበት ባጀት አዋልኩት። እንደገና ደግሞ ወተታቸውን ጭማሪ አለ እና ያው ቤተሰብን ማስተዳደር ያሉ ማነቆችን ለመወጣት ነው ያለው ሁኔታ እና በጣም ጭማሪ አለ። ከቤታችን ይህን ምግብ ተቀናብሮ በማግኘታችን ወደ ፍሩሽካ የምናወጣውን ወደ ሌላ ነገር የማወጣውን ለቤቴ ዛሬ ኑሮ ሁሉ ነገር እንትን ብሏል። ለዚያ ለቤት ባጀት አውለዋለሁ እና በጣም እንትን አለ ቆንጆ ነው። ይህንን እንግዲህ ያው ያለማወቅ ነው አለማወቅ ይህን ለማዘጋጀት ደጃችን መቼም እድሜ ለባለሙያዎቻችን በየደጃችን አንጥተው እንትን ሲሉ አይ ብለን ነበረ። እነሱንም የእውነት ለመናገር አሁን ይሄ ምን እንዲሰራልን ነው ያው የኛ እንትን የዕለት ነገር ነው የምናየው። ግን አሁን በጣም ጠቃሚ በአጥራችን አንደኛ አጥር አድምቆ ነው፣ ሁለተኛ በምግብነት ጠቃሚነቱን እያደር ከትምህርት ጋር ማለት ነው። የእነሱ ትምህርት ባይኖር ይህን ልንጠቅበት አንችልም እና በጣም ጠቃሚ ነው። ድሮ እንደ ሽልነት ነው አኗኗራችን፣ መሬቱ አላለቀም በውሃ አልታጠበም። አሁን ግን መሬቱ በውሃ ስላለቀ በቴክኖሎጂ እንጠቀም ብለን የሰጡን
ግብርና ባለሙያዎች የሰጡን እንክብካቤ ይወሰድ በዚያ ስለጠቀመን ለዚያ ነው የኑሮ ገዛ ስላደረገልን ማለት ነው። አንደኛ የተፈጥሮ ሀብትን መሬታችንን ያደብራል። ሁለተኛ ለኮቴሽን ጠቅመናል። ሁለተኛ ድንበርን ይዘልናል። ሌላ ደግሞ ሆነም ድንገት ሰው ጣይ ላይ እንኳን መቀመጣችን ተንፈስ ማለት ሲፈልግ ሸህም እንኳን ተሸክመን እዚያ ትርስሪ ነው አረፍ ምን ነው ማለት ነው። በየቁቁባችን ውስጥ የተከለ ነው ማለት ነው። በፊት እድሉ በዋሉ ጊዜ ማለት ነው እኔ ግልጹን ለመናገር ከሆነ 10 ሊትር ወተት አሉ ነበር። ላሙም ዋናዋ ነበረች። ግን ያችላም አሁን ትቆጨኛለ አረጅታ ማለት ነው። ወደ 11 ወለደች ትቆጨኛለ አትለወጥ ነገር እጅና ማለት ነው። ግን ያችላም ወተሽጃ ከመጣ በኋላ 15 ሊትር ወተት ምን ነው ወተ ወተሽጃ መጣልኝ ይመጻል ነገርስ። እና አሁን የሷም ልጆች ተመስየን ነው ተጠና ተመስላል ተደርሰልኝ አሁን ታንደኛዋ 8 ታንደኛዋ 8 16 ወተት የትራ አመርታለሁ ማለት ለልጆቹ። እና ይሄንንም ማምረት ይቻልኩ ለምን ነው እየ በኋላ ነው ስጋ ወክል ነው ዘንድሮ ብቻ ነው በግ ጨምር ያደርጋል። እኔ ዘንድሮ 9 ሺህ ብር ሸጫለሁ አንድ አውራ ማለት ነው አድልቤ ማለት ነው። ይሄን በፊት ስንሸጣቸው ጠጉራችን እንኳን አንሸልታቸው ነበር ዝም ብለን ነበር። የከተማው ሰው መጥቶ ጨብጥ ሲያርጋት ይጣውራም አላበላሽ ምናምን ይሉኝ ምን ማለት መጨረሻ ላይ ግን ይሄን የግብርና ባለሙያዎቹ አድልጓቸው ቀልቧቸው ካለ በኋላ እኛም በግ ታላድርብ አልሸጥም። እና ይሄ ነው አሁን ለወደፊትም አሁን አንድ 3 አሉኝ አንዱን ለቤቴ ሁለቱን ለገበያ እቅዳለሁ። አርሶ አደሮቹ በስፋት እየተጠቀሙበት ያለውና ለውጥ ማምጣት የቻሉበት ትሪ ሉሰርን የመኖ አይነት በተመለከተ ሙያዊ ማብራሪያ የሚሰጡን ደግሞ አቶ ተመስገን አለነ ናቸው። ባለም አቀፍ የእንስሳት ምርምር ተቋም የአፍሪካ ራይዚንግ ፕሮጀክት የባሶና ወረና አስተባባሪ ሲሆኑ በቅድሚያ አስተባባሪው አቶ ተመስገን ይህ የመኖ አይነት ምን አይነት ጠቀሜታዎች አሉት? ትርጓሜውስ ምንድነው? ትሪ ሉሰርን የሚለው ትርጓሜ የሚለውን ሐሳብ ይሰጡ። የቅንጠባ መኖ እና ዛፎችና ቁጥቋጦች ስንል በተለምዶ አመታዊ ከሆኑት የሳርና የቅጠላ ቀለመኑ ዝርያዎች የተለዩ ናቸው። እነዚህ ቋሚ ወይም ደግሞ ሰንባች ናቸው። አርሶ አደሮች በበጋ ወቅት እነዚህን እየቆረጡ ወይም ደግሞ እየመለመሉ ለእርሻ በሬዎች፣ ለወተት ላሞች እንዲሁም ደግሞ ለሚደልቡ እንስሳት ይጠቀሙባቸዋል። አጠቃላይ ጥቅማቸው እንደ ተጨማሪ መኖ ወይም ደግሞ ሰፕሊመንት የምንለው ነው። እነዚህ የቅንጠባ ዛፎችና ቁጥቋጦች ብዙዎች ናቸው። እንዲሁም ደግሞ ከሌላ ሀገር መጥተው የተላመዱ አሉ። እነዚህ አጠቃላይ እንግዲህ ጠቀሜታቸው ብዙ ነው። ለመኖነት ያገለግላሉ፣ ለቤት መስሪያ፣ ለማገዶ፣ አንዳንዶቹ ለንብ ቀሰም እጽዋት ያገለግላሉ። እንዲሁም ደግሞ መሬትን ያዳብራሉ ወይም ደግሞ ያክራሉ። የናይትሮጂን የሚባለው ንጥረ ነገር ከአየር በመሳብ ወደ አፈር በመጨመር የአፈር ለምነትን ያሻሻላሉ። እነዚህም አይነት ሁሉ ጠቀሜታ አላቸው። ከዚህ በተጨማሪ ደግሞ በአፈርና ውሃ እቀባ ስራ ላይ የራሳቸውን ጠቀሜታ አላቸው። ሌላም የአየር ንብረት ለውጥን ለመቋቋም አስተዋጽኦ ያደርጋሉ። እነዚህ የቅንጠባ ዛፎች እና ቁጥቋጦዎች የምንላቸው ማለት ነው። እንግዲህ ከነዚህ የቅንጠባ ዛፎች እና ቁጥቋጦዎች መካከል በዚህ በሰሜን ሸዋ አካባቢ ተስማሚ ሆኖ ያገኘ ነው ትሪሉሰርን የሚባለውን የዛፍ አይነት ነው። እንግዲህ ትሪሉሰርን ስንል አጠቃላይ ዘርፈ ብዙ ጠቀሜታ ያለው የዛፍ አይነት ነው። ለእንስሳት መኖነት ያገለግላል። ከዚህ በተጨማሪ አፈርን ያዳብራል። አርሶ አደሮች ለዶሮ መኖነት ዘሩን ይጠቀሙበታል። እንዲሁም የተለያዩ ጠቀሜታዎች ያሉት ዛፍ ነው። ከፍተኛ የሆነ የፕሮቲን ወይም ደግሞ የገንቢ ንጥረ ነገር ይዘት ስላለው ተመራጭ ሆኖ ተገኝቷል ይሄ ትሪሉሰርን የምንለው። እንግዲህ የአፍሪካ ራይዚንግ ፕሮጀክት ይሄንን ትሪሉሰርን በ285 አርሶ አደሮች ላይ በአራት ክልሎች ከአርሶ አደሮች ጋራ የምርምር ስራ ሰርቷል። ከዚህ ውስጥ አንዱ እንግዲህ የባሶና ወረና ወይም ደግሞ ደብረ ብርሃን ሰሜን ሸዋ አንዱ ነው። ትሪሉሰርን እዚህ አካባቢ ለረጅም ዘመናት በአርሶ አደሮችና በግብርና ሲሞከር የነበረ ነው። በተለይ በዚህ በአፈርና ውሃ ጥበቃ ስራ ላይ ትልቅ አስተዋጽኦ ነበረው። ይህንን የእንስሳት መኖ ለአርሶ አደሩ በስፋት ጥቅም ላይ እንዲውል የግንዛቤ ፈጠራ ስራን እየሰራ የሚገኘው የአፍሪካ ራይዚንግ እንግዲህ ስለ ውጤታማነቱና ስለ ምርታማነቱም እያሉን ነገር አለ። እንግዲህ ትሪሉሰርንን ስናመርት ትሪሉሰርን በሁለት አይነት መልኩ ማምረት እንችላለን። አንደኛው በችግኝ መልክ ላል፣ ሁለተኛ ደግሞ በቀጥታ ወይም ደግሞ በመዝራት ልንጠቀም እንችላለን። እንግዲህ በችግኝ መልክ ስናዘጋጅ በፕላስቲክ ችግኝ ብናዘጋጅ የተሻለ ጥሩ ውጤት ይሰጣል። ነገር ግን በተለምዶ በመንግስት የችግኝ ጣቢያዎች ቀጥታ በመዝራትም ያንን ወደ ችግኝ በማሳደግ ጥቅም ላይ እንዲውል ይደረጋል። እንግዲህ አጠቃላይ
ትሪ ሉሰርንን ችግኙን ካዘጋጀን በኋላ የችግኙ ቁመት 50ና ከዛ 50 ሴንቲሜትርና ከዛ በላይ ሲሆን ቢተከል የተሻለ ውጤት ማግኘት እንችላለን። መጀመሪያ እንግዲህ ትሪ ሉሰርንን ለመትከል አንደኛ የምናደርገው የተከላ ቦታ መምረጥ ነው። ጥቁር አፈር ያልሆነ ውሃ የማያቁር ወይ ደግሞ የማይተኛበት መሆን አለበት። ከዛፍ ስር ወይም ደግሞ ከድንጋይ ስር መሆን የለበትም። ስለዚህ ተስማሚ የሚባለውን ቦታ መምረጥ አለብን። ይሄን ከመረጥን በኋላ ትሪዩሰን ችግኝ ይተከላል። ያው ከተከላ በኋላ በተለይ ከተተከለ ከ6 ወር እስከ 1 አመት መንከባከብ ያስፈልገናል። አጥር ማጠር አለብን። በበጋ ወቅት አልፎ አልፎ ውሃ ቢጠጣ ችግኙ በበጋውን ተቋቁሞ እንዲያድግ ያደርጋል። አረምና ኩትኳቶ እንዲሁም ደግሞ ከእንስሳት ንክኪ መጠበቅ አለበት። አለበለዚያ እንስሳቶች በጣም ስለሚወዱት ችግኙን ሊያጠፉብን ከተከላ በፊት ጥሩ የሆነ ችግኝ መኖር አለበት። ከተከላ በኋላ ደግሞ እንክብካቤ ይፈልጋል። እነዚህን ካሟላን ጥሩ ውጤት እናገኛለን ማለት ነው። ስለዚህ በዚህ ሁኔታ ያው ተገቢውን እንክብካቤ ካደረግንለት በ9 ወር ለመጀመሪያ ቆረጣ ይደርሳል። ትሪሉሰር በ9 ወር ጊዜ ውስጥ ለመጀመሪያ ቆረጣ ይደርሳል። ከዛ በኋላ በአመት ከ2 እስከ 3 ጊዜ እንደምናደርግለት እንክብካቤ መቁረጥ እንችላለን። በድጋሚ እንደምናደርግለት ኩትኳቶ፣ አረም ቁጥጥር፣ ውሃ አጠቃላይ ይሄንን ሊሰጠን ይችላል። እንግዲህ የአፍሪካ ራይዚንግ ፕሮጀክት ከአርሶ አደሮች ጋር በሰራው የምርምር ስራ የተገኙ ውጤቶች አሉ። አንደኛ 1 ኪሎ ግራም የደረቀ ትሪሉሰርን ቅጠልን ለምትታለብላ በየቀኑ መመገብ 1.2 ሊትር የወተት ምርት ጭማሪ ታይቷል። ይሄ ማለት ምንድነው? አንድ ለምሳሌ 10 ሊትር የምትታለብ ላብ 1 ኪሎ ግራም የደረቀ ትሪሉሰር በየቀኑ ብንሰጣት በየቀኑ ምንሰጠን ወተት ወደ 11.2 ማደግ ይቻላል ማለት ነው። ከዚህ በተጨማሪ ከ300 እስከ 400 ግራም የትሪሉሰር ድርቆሽ ደግሞ ለሚደልቡ በጎች በመመገብ 70 ኪሎ ግራም ተጨማሪ ክብደት በየቀኑ እንዲያገኙ አድርጓል ማለት ነው። ስለዚህ ለወተት ላምም ለማድለብም ጠቃሚነቱን ታይቶበታል። ከዚህ በተጨማሪ እንግዲህ አርሶ አደሮች የትሪሉሰር ዘርን ሰብስቦ ለተለያዩ ድርጅቶች በመሸጥ እንደ ገቢ ምንጭነት አግኝተውበታል። በአጠቃላይ በአንድ ሄክታር መሬት ላይ ከ40-100 ኩንታል ድርቆመን ነው መሰብሰብ ይቻላል ይህን ትሪሉሰርን በማልማት። ስለዚህ ይሄ ያው ካለው ጠቀሜታ አንጻር በተለይ ከፕሮቲን ወይም ደግሞ ገንቢነቱ ጋር ተያይዞ ጥሩ ውጤት ማስመዝገብ ይችላል የሚለውን መያዝ እንችላለን። አርማጮች ወደ መጨረሻው ርዕሰ ጉዳያችን እናልፋለን። አቶ ተገኝ ወንድማገኘው በባሶና ወረና ወረዳ የእንስሳትና አሳ ሀብት ልማት ጽፈት ቤት የእንስሳት መኖ ልማትና ስነ አመጋገብ ባለሙያ ናቸው። በወረዳው የተሻሻሉ መኖዎችን ለአርሶ አደሩ በስፋት ለማስተዋወቅ እየተሰሩ ስላሉ ስራዎችና ምን ያክል ውጤታማ እንደሆኑና ለአርሶ አደሩም ደግሞ በስፋት ተጠቃሚ እንዲሆኑ እየተደረጉ ስላሉት ትምህርታዊ ስራዎች ይነግሩናል። እንግዲህ በአጠቃላይ በወረዳችን የተሻሻሉ መኖዎችም በማልማት በኩል በስፋት እየሰራንበት ያለበት ነው። ከዚህ ውስጥ የቅምጠባ መኖዎች የሚባሉት በርካታ ቢሆኑም ለእኛ አካባቢ ተስማሚ የሚሆነው የትሪሉሰር የሚባለው የቅምጠባ መኖ ነው። እንግዲህ ይሄ የቅምጠባ መኖ በጣም በዘርፈ ብዙ ጠቀሜታ ያለው ነው። አርሶ አደሩ መኖ በሌለበት በድርቅ ወቅት ይህንን አመቱ ሙሉ አረንጓዴ መኖ ማግኘት በማይችልበት ሰዓት ይህንን በጓሮ እንደገና ደግሞ በተፋሰስ ከእንስሳትና ከሰው ንክኪ በተከለሉ ቦታዎች ላይ በለሙት ላይ በየቀነጠበ ከአለው የሰብል ተረፈ ምርት ጋር በመደባለቅ ትልቁን የገንቢ ወይም ደግሞ ለእንስሳት አስፈላጊ ከሚባሉት ንጥረ ነገሮች ውስጥ አንዱ የአካል ገንቢ ወይም ደግሞ ግንባታ የሚሰጥ በውስጡ ያለው ፕሮቲን ከፍተኛ በመሆኑ ይህንን ከሰብል ተረፈ ምርት ጋር በመደባለቅ የሰብል ተረፈ ምርትም ተበይነትም ከማሻሻል አኳያ በጣም ዘርፈ ብዙ ጠቀሜታ ያለው ነው። ከዚህ በተጨማሪ ደግሞ ለአፈር ለምነት በጣም ወሳኝ የሆነ ማዳበር የሚችል የመኖ እጽዋት ወይም የቅምጠባ መኖ እጽዋት አይነት ነው። ስለዚህ እነዚህ አርሶ አደሮች በጓሮ ዙሪያ በርካታ ስራ እየተሰራበት ያለ ሁኔታዎች ናቸው። ከዛ ሁለተኛ ደግሞ አሁን በብዛት የመንግስትም ትኩረት በመኖሩ በአፈርና ጥበቃ በተፋሰስ እንትኖች ላይ እየለማ ያለበት ሁኔታዎች ናቸው። ወደ 36000 በላይ አባወራል እንደ ወረዳ። ከዚህ ውስጥ ወደ 15000 አካባቢ የሚሆኑ አርሶ አደሮች ይህን በየአመቱ እየተከሉ የሚጠቀሙበት ሁኔታዎች ናቸው ያሉት። ይህንን እንግዲህ ሁሉም አርሶ አደር ተደራሽ ለማድረግ በርካታ ስራዎች ተሰርተዋል። ከነኚህ በርካታ ስራዎች ከተሰሩት ውስጥ አንዱ የአቅም ግንባታ ስራ ነው። በዚህ ዙሪያ ላይ አርሶ አደሩ ግንዛቤ እንዲኖረው በስልጠና እንደዚሁ ደግሞ
በመስክ ልውውጥ ለማድረግ ከፍተኛ ስራ ተሰርቷል። ስለዚህ ሌሎች አርሶ አደሮችን ከሚጠቀሙት አርሶ አደሮች በመነሳት ወደ ሌሎች አርሶ አደሮች እንዲሰፋ የተደረገበት ሁኔታዎች ናቸው። ሁለተኛ ደግሞ በአጠቃላይ በወረዳው በሚካሄዱት የተፈጥሮ ሀብት የአፈርና ውሃ ጥበቃ ስራዎች ላይ ዘርፈ ብዙ ጠቀሜታ ያላቸው መኖ እጽዋቶች ናቸው የሚተከሉ። የተከበራችሁና የተወደዳችሁ አድማጮቻችን፣ የዛሬው ገበታ የተሰኘው ፕሮግራማችን ያደመጣችሁትን ይመስል ነበር። በሚቀጥለው ሳምንት ገበታ በሌላ ርዕሰ ጉዳይ ይመለሳል። እስከ ሳምንት መልካም ጊዜ ይሁንላችሁ። ሆበሬ ሆበሬ ሆናና፣ ሆበሬ ሆበሬ ሆናና፣ ልማቴ ነህና። ገበታ ገበታ፣ እንስሳትም የተመጣጠነ ምግብ ያስፈልጋቸዋል። በሬውን ምን አገኘው? ምን የችጋር ዋሱን የራብ ተገኑን? ገበታ ገበታ በዓለም አቀፍ የእንስሳት ምርምር ተቋም የአፍሪካ ራይዚንግ እና አክራ ፕሮጀክት ድጋፍ ከደብረ ብርሃን ፋን ኤፍኤም 94.0 ጋር በመተባበር ይቀርባል። በዚህ ፕሮግራም አርሶ አደሮች የተሻሻሉ የእንስሳት መኖ አዘገጃጀትና አመጋገብ ላይ ያተኮረ መረጃን ያገኛሉ፣ የተሻለ ልምዳቸውንም ያጋራሉ። ዝግጅቱ ዘወትር ማክሰኞ ከምሽቱ 2 ሰዓት እስከ 2 ሰዓት ከ20 ወደ እናንተ ይደርሳል። ገበታ የበሬን ሁለታ ንጫት ማታ በአንጫ ጋጋታ በሰፊ ገበታ ኦ ማረበሬ ማረበሬ ኦሆ